እንዴት አደረራችሁ የሆነ ነገር ማዘዝ ይችላልው? ቁርስ ክፍሌ ልታመጡልኝ ትችላላችሁ ባካችሁ? አው እንቁላል በስጋና የተወሰነ አሳ ነው የሚፈልገው። በዛውም ሻምፓኝ ካለ ፈልጋለሁ። ያው ጪውንልኝ። እሺ በቃ። አው ያሽኩ ክፍሌ ይሆንልኝ። አመሰግናለሁ። እንዴ? ሸይኮቹ ሁሉንም ነገር ባንዲ ነው የሚያገኙት? መቼም የማልጠብቀው ነገር ነው። ይኸውልሽ የኔ ልጅ፣ መቼም ሰውን ለማይረባ ገንዘብ በፍጹም ትሸጣርች ብዬ አላስብም ነበር ካሚላ። በጭራሽ ልጄ። አንቺ ግን ቆይ አታፍሪም እንዴ? እቃዎችሽን እጂ፣ እቃዎችሽን ሰብስቢ። አንቺ ለመውሰድ ነው እዚህ የመጣ ነው። ትሰሚያለሽ ካሚላ? አሁኑኑ አብረሽን ወደ ቤት ትመጫለሽ። አለቀ በቃ። ቆይ ያለ እኔ ፍቃድ ለምን ገባችሁ? ከመቼ ጀምሮ ነው ልጄ ለማናገር ፈቃድ የምጠይቀው? ንገሪኝ እስኪ። 18 ዓመት ሳይሞላሽ ሐሰተኛ መታወቂያ እንደተጠቀምሽ ነገረቻቸው። የሆቴሉን ሰራተኞች ዋሸሻቸው? ምን ለማለት ነው? ቆይ ቆይ፣ አንቺ ለሌላ ገንዘብ ብለሽ አሳልፈሽ ለአዚስ ሰጠሽ አይደል? ለመሆኑ ምን አስበሽ ነው? ቆይ እንዴት እንደዛ ታደርጊያለሽ? እንግዲህ ህይወታችን በጣም ነበር ይሰለቸኝ። የእውነት ያስጠላል። ህይወት በጣም ሰልችቶኛል። ቆይ እና ከዚህ በኋላ ህይወትሽን ምን ልታደርጊ ነው ያሰብሽው? ልጄ ንገሪኝ እስኪ። ቆይ አንቺ ጤነኛ አይደለሽም? እብድ ነሽ እንዴ? ቆይ ያምሻል? ምን ማለት ነው? አዚስ ሚስቶች መካከል አንዷ መሆን የምፈልግ ለህይወት ሻጠሽ ነው? ኮራሴን መንከባከብ የምችል ሰው ነኝ። ያንን ሰው እየጫወትበታለሁ። ሸው እስር ቤት ገብቷል። አንቺ እብድ የሆንሽ ልጅ። ለምን? ምክንያቱም የላይላ ሰርግ ላይ ያሉትን ሰዎች በሙሉ አስፈራራች። ምን እንደምታወሪ እንኳን አታውቂም አይደል? አንቺ ጅል ታውቂያለሽ። ልጄ እኔ ነኝ ያበላሸሁሽ። ድሮ ነበር አንቺ ማስተካከል የነበረብኝ። በጣም ነው የተበላሸሽ። እሺ በቃ በቃ እንሂድ ራኒያ። በቃ ይበቃል። በቃ ገብቷታል። አሁን አብረሽን ትመጫለሽ። እሺ። አይ አልመጣም። እኔን ልታስገድዱኝ አትችሉ። ወደዛ ቤት ተመልሼ አልመጣም። መልካም ዜናሽ። ኮንትራት እየጠበቅኩ እንደሆነ ነግሬሽ ነበር። አሁን ተሳክቷል። ሰሚኛለሽ ተሪሳ፣ እያናገርኩሽ ነው። ወይኔ ፈጣሪ፣ ንገሪ። መቼም ስለ ትላንትናው ዘፈን እያሰብሽ ነው አይደል? አሁን ደግሞ ሀሳቤን መቆጣጠር ፈለግ እንዴ? ይኸውልሽ፣ እኔ አንቺ መልሰሽ ዘፋኝ እንድትሆኝ ስለማልፈልግ ብቻ። እንግዲያውስ እኔ ዘፋኝ ነኝ። እኔ ያቆምኩት አንተ ሕይወቴ ውስጥ ጣልቃ ስለገባህ ነው። ይኸውልሽ፣ እኔ አንቺን ከመጃጃል ነፃ እንድትወጪ ብቻ ነው ያደረኩት። ማለት እንደ ትላንትናው እንደፈለግክ ማሰብ ትችላለህ። ግን መርሳት የሌለብህ ነገር በድጋሚ ስዘፍን የተሰማኝን ደስታ ልትወስድብኝ አትችልም። በድጋሚ ከሙዚቀኞች ጋር ተከብቤ ነበር። ማኪ ዝም በይ። አሁን ስለዚህ ማውራት አልፈልግም። ሄሎ ቡርኖ፣ ስማኝ ውዴ፣ ሳስብበት ነበር። ማዕከሉ ውስጥ ሙዚቃ ማስተማር እፈልጋለሁ የኔ ልጅ። አላን ሞላይ ደን ሞትናሽ ሞላይ አይዋ አይዋ። ይገርማል ፋሩክ፣ እንደዚህ ደስ ብሎ አይቼ አላውቅም። ምክንያቱ ምን መሰለሽ? ምንም ቢሆን ምን ድግቱ ሶሪያ ውስጥ የነበሩኝን ትውስታዎች ነው ያስነሳብኝ። ሌትሲያ ብታይ እኮ እንደዛ ከልቤ ከደነስኩ ስንት ጊዜ ሆኖኛል መሰለሽ? አዎ በጣም ደስ ይል ነበር። አዲስ ጓደኞች መተዋወቅ እንድትችል ረድተዋል አይደል? ካሊና ከእህቱ ከሞና ጋር ስታወራ አይቼ ነበር። አዎ አረብ ናቸው። ያው እናንተ እዚህ እንደምትጠራሩት እኮ ነው። ሌትሲያ ዘመዶች ነን። አዲስ ጓደኛ ማግኘት ደስ ይላል አይደል ፋሩክ? ምናልባት እነሱ ከእኔ በተሻለ ሊረዱ ይችላሉ። ግን ለምን ዶክተር ሌትሲያ፣ ለምንድን ነው እንደዛ ምትዩ? እኔ አልገባኝም። ምናልባት ሆስፒታል ያለውን ስራ የምትቀበል መሆኑን እርግጠኛ አይደለውም ፋሩክ፣ ለዛ ነው። በጣም ይቅርታ፣ እንደ አበሳጮሽ አላወቅኩ ነበር። እኔ አንቺን በፍጹም ለማስከፋ ብዬ አይደለም። በጣም ይቅርታ አርጊል፣ በጣም ይቅርታ። ሰላም ሰዎች። ሰላም፣ እንዴት ናችሁ? ሰላም ማሪ። ሰላም ጆ፣ እንዴት ነሽ? እና ጸዳ ነበር የመጣ ነው፣ ግን እንደማየው ከሆነ ግን ሁሉም ሰው ቀድሞ ናቸው ይመስለኛል። አባት ዞራ እንዴት ነው? አባት ዞራን ከሮሄሊዮ ጋር ከጠዋት ጀምሮ ቢሮ ውስጥ ነው ያሉት ጆን። እንደሚመስለኝ ከሆነ ተቋሙ ያለበት ሁኔታ በጣም አሳስቦታል። ገባኝ። አባቴ፣ አሁን ያለን አማራጭ ኪራዩን መክፈል አሊያም ደግሞ ንብረቱን አሳልፎ መስጠት ነው። እንግዲህ ከጳጳሱ ጋር እነጋገራለሁ። ምንም እንኳን የዚህን ዓመት በጀት ገደብ ብናልፍም
ከምንችለው ሰው በላይ ነው ተቀበልን። ግን እኮ ችግር የሆኑት አዲስ የተቀበልናቸው ስደተኞች አይደሉም አባቴ። ችግር የሆኑ ያሉት እንዲሄዱ ያላደረካቸው ናቸው። ወይ እንዴት ብዬ ነው እንዲሄዱ ማድረግ የምችለው? ግን እንዴት እንዲሄዱ ላድርግ? ወዴት ይሄዳሉ? እንዴት ከዚህ ሄዶላቸዋለሁ? ሮሄሊዮ መንገድ ላይ ተኙ እንዴ? ስማ አባቴ አዝናለሁ፣ ግን ካከራዩ ጋር ለመስማማት ያልሞከርኩት ነገር የለም። ግን አልሆነልኝም እና ህንፃውን መሸጥ አለብኝ ነው የሚለው። ጭራሽ ማውራት አይፈልግም። እና እነዚህ ሁሉ ሰዎች ወዴት ሊሄዱ ነው? ቆይ አላውቅም አባቴ፣ በእውነት አላውቅም። ሁሉም ነገር ከባድ። ዝም ብለህ አድርሰው፣ የተከፈለበት ነው። ሻቡ አሁን ደግሞ ጃባኳራ መሄድ አለብኝ። የምርሽን ነው? እጭ እሺ፣ ችግር የለው፣ ብዙ አልቆይም፣ ቶሎ መለሳለሁ። መመለስ አያስፈልግህም፣ እሁድ እኮ ነው። ትንሽ ቆይተን እንዘጋለን። አሁን መሄድ ትችላለህ። እንግዲህ መልካም እሁድ ይሁንላችሁ። ደግሞ ተጠንቀቂ እሺ ሳራ ማርያ። ሰፊያ መስራት ብቻል በቂ አይደለም የኔ ውድ። ተግባባን? ታዩ ማዬ፣ ታዩ ታዩ። ላሊ ሁሉንም ነገር ነግረዋለሁ። ልሄድ ነው። ይኸውልሽ፣ ይህንን ነገር በፍጥነት ማቆም አለብኝ። ውይ ውዴ፣ ቶሎ ሂጅና ንገሪው፣ ከዛ ይህንን ነገር ቶሎ ብለሽ እርሹ። ግን ይህንን ነገር ስታስቢ አሊ የሚረዳኝ ይመስልሻል? ይረዳኛል ብዬ ተስፋ አደርጋለሁ። ምክንያቱም እኔ ይቅር እንደሚለኝ ተስፋ አደርጋለሁ። እነግረዋለሁ፣ እነግረዋለሁ፣ በቃ እነግረዋለሁ። መቼም በጣም እንደምወድ ታውቃለህ። አዎ አዎ አውቃለሁ። ይኸውልሽ እኔና አንቺ ከቀን ወደ ቀን እየተቀራረብን ነው። እንግዲህ ለማለት የፈለጉትን ታውቃለህ። አንዳንዴ ሰው ሲወድ ማለቴ በደንብ ሳያስብበት ያ ሰው ሙሉ በሙሉ ሁል ጊዜ እውነት ለመናገር በጣም ይከብደዋል። እና አንዳንዴ ሁሉንም ነገር ላይናገር ይችላል። ማለቴ ስለ ማንነቱ ላይናገር ይችላል የምለው ነገር ግን ገባህ? ውይ እዚህ ስለመጣሽ ደስ ብሎኛል። ስሚማ፣ የዳንስ ዝግጅት እዚህ ምግብ ቤት ውስጥ ለማቅረብ አስቤ ነበር፣ እዚህ አሌትሪያ ውስጥ። ስለዚህ እኔ ዝግጅቱ ላይ እንድትሳተፍ ይፈልጋለሁ። እኔ? ይህ በእውነት እሺ፣ ደስ ይለኛል፣ በጣም ደስ ይለኛል። አሪፍ፣ በጣም ደስ ብሎኛል። ልብስሽን መርጬ ልሻለሁ። እንደውም የቀሩትን ልብሶች ልታስመርጭኝ ትችያለሽ። እባክሽን እሺ በይኝ እኔ ውድ። እሺ፣ እኔ አግዝሻለሁ። በጣም አሪፍ፣ እንሂድ በቃ። ሂጂ ማርያም ሂጂ፣ ወሬያችንን በኋላ እንጨርሳለን። እኔ ውድ እሺ፣ የእኔ ፍቅር። ብዙ አንቆይም ሱልጣን። ሴቶች በጣም ይገርማሉ አይደል? በል በደንብ ተማር። ተናድጃለሁ። ለምን? እኔ ነኝ እንጂ መናደድ ያለብኝ። ትሰማያለሽ ካሚላ? አዚዝ እስከሚያዝ ድረስ ወይ ከሀገር እስኪወጣ ድረስ መቼም ቢሆን ከክፍልሽ አትወጪም። እንደዚህ ማድረግ አለማቻሳይሻለሽ ላንቺ ጥቅም ስትል ነው። የት ነበርሽ ካሚላ? ምን ተፈጠረ? ማዬ ማወቅ ትፈልጊያለሽ? ዙ እህትሽ ሼኩ የሚተኛበት የሆቴል ክፍል ውስጥ ነበር ያረፈችው። እሱ ነው የጋበዛት። እሱን ታውቂያለሽ? አሪፍ ባለ አምስት ኮከብ ሆቴል። አፍሽን ዝጊ ሳንቲታ። ካሚላ አብደሻል እንዴ? ከዛ ወንጀለኛ ጋር አብረሽ ልታድሪ ነበር? እንደዛ ቢሆንስ? እናንተ ስለኔ ህይወት ምን አገባችሁ? አንተ ምን የምትለው ነገር የለም? እናንተ ይህንን ህይወት የምትፈልጉ ከሆነ የእናንተ ችግር ነው። እኔ እዚህ መሆን አልፈልግም። ካሚላ ተረጋጊ። ካሚላ ዝም ብለሽ ወደ ላይ ሂጂ። ተረጋጊ። ድምፅሽ መስማት አልፈልግም። ቆይ አንድ ጊዜ፣ ራስሽን ማሻሻል መፈለግ እኮ ያን ያህል ችግር የለውም። እስኪ አስቢው፣ ከሀብታም ሰው ጋር ሆኖ አሪፍ ኑሮ መኖር አሪፍ እኮ ነው። እኔም በሆን በደንብ አድርጌ ነው ማደርገው። ዝም በሳንቲ ታፍሽ ዝጊ። ስማኝ፣ እነዚህ መስኮቶች በብረት መሸፈን ይኖርብናል። እሺ ሚጌል? እና ደግሞ አንቺ ደግሞ ስለ ህይወትሽ በደንብ አስቢበት። እሺ እንሂድ ሚጌል። እንደዚህ ማድረግ አትችይም እማዬ። እኔ የፈለግኩትን ማድረግ እችላለሁ። እንዴትም ብዬ ከዚህ ቤት መውጣት አለብኝ። ይህኛው ልትለብሹ ትችያለሽ ብዬ ነው። ዊ ወድጄዋለሁ። ዊ ትናንሽዬ ናቸው። እንዴት እንደማቀርብ ግን አላውቅም። በጣም ፈርቻለሁ። አላውቅም ብቻ። ምንም ችግር የለም። በትንሽ ጊዜ ጎበዝ ሆነሽ ልብስሽን ማየት እፈልጋለሁ። አይ ልብስሽን የምታየው የዕለት ዕለት ነው። እንደዛ አትሁኝ። እስቲ አሳይኝ። ለዝግጅቱ ታየዋለህ። በኋላ መለስና እንገናኛለን። እሺ እሺ። በቃ በደንብ ተዝናኑ። እሺ በቃ በኋላ እንገናኛለን። ሂድ ቶሎ ሂድ። ቻው በሉ። ቻው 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 ቻው። እንገናኛለን በኋላ። ለትንሽ አይቶኝ ነበር። በጣም ወረኛ ነው። የሆነ ነገር ልንገርሽ። አሁን ሞክሪው። እውነቴን ነው የምልሽ። ወረኛ ስለሆነ ከአምስት ደቂቃ በኋላ ተመልሶ ይመጣል። እውነት ነው። ልወስደው እችላለሁ? እዛ ልሞክረው። ችግር የለውም ማርያ። ማሬ እንዴት ነሽ? አሊን አናገርሽው እንዴ? መቼም እውነቱን ነግረሽዋል አይደል? አይ ልነግረው አልቻልኩም እማዬ።
ምን ማለት ነው ለነገሩ አልቻልኩም ማለት ሞክረለው ግን አልቻልኩም ኡነቴን ነው ማይ ወሪው ልጀምርለት ነበር ከዛ ሙና መጣችና ከተማሪዎቹ ጋር የዳንስ ፕሮግራም ላይ እንድገኝላ ጠየቀችኝና እሷንም ቢማለት አልቻልኩም ማይ ለዛ ነው ለሷ ያልነገርኩት አይ አልገባኝ ምንም አልገባኝ እንደዚህ አይነቱ ነገር መቼም አይገባኝም የሷ ዳንስ ከመቀራሊን ማጣት ይሻላል ማለት ነው ንገሪኝ የኡነቴም ማይ ከፕሮግራሙ በኋላ ሁሉንም ነገር ነግረዋለሁ ኡነትሽ ነው ሳራ በእውነት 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 ማይ ከፕሮግራሙ በኋላ ሁሉንም ነገር ነግረዋለሁ ኡነቴን ነው ምናልባት ደንስ ካየኝ በኋላ ደስ ብሎት ብነግረውም ላይናደድብኝ ይችላል ብቻ ላውቅም ማይ እንደውም አንቺ መተሽ ብታይም በጣም ደስ ይለኛል ትመጫለሽ አይደል ማይ እሺ ብዬሻለሁ ቆይ አንዴኒው አንዴ ወደን ባርግሽ ስሚ እኔ መጣለሁ አንቺ ግን ውሸትሽን ማቆም አለብሽ እኔ ልጅ ውሸት ጭራሽ ጥሩ አይደለም እሺ ልክ ዝግጅቱ እንዳለቀ ለአሊ ሁሉንም ትነግሪዋለሽ እሺ ተስማማን አይደል እሺ ተስማምተናል ከዝግጅቱ በኋላ ሁሉንም ነገር ነግረዋለሁ አመሰግናለሁ ማይ ይቅርታ አድርግልኝ ኤልያስ ግን ላራን የራ ሄደን ንምሮ የሚለው ሐሳብ ደስ አላለኝ ለሳው ፖሎ እኮ በጣም ቅርብ ነው አዚዝ ደግሞ ዛ ላይገኝን ይችላል ግን ለምን ሚሳድ እ ምን ማለት ነው እንዴት እዛ ከተማውስ ሊያገኘኝ ይችላል? ያ ከተማኩ በጣም ትልቅ ነው። ደግሞ አዚዝ እስር ቤት እንደሆነና ሊባረር እንደሆነ በፍጹም አትርሺ። ግን ሊባኖስ ሲደርስ ሰው እንዲያገኘ ሊልክብን ይችላል። ወይኔ አምላኬ ሚሳድ። እስቲ እንደዛ አታስቢ። እዛ አዲስ ከተማውስ ለሚኖሩ ሌሎች ድሎች አስቢ። ወይዘሮ ኢሊናኔ አግዛኛለሽ ጠቅማኛለች። እኛንም ተቀብላናል። ለምን ያቺ ሴትዮ እንደዚህ የምታግዘ? ምን ማለት ነው? ምክንያቱም ካንተ ጋር ፍቅር ስለያዛት ነው አይደል? ምንድን ነው የምትይው? አብደሻል እንዴ? እ? እናንተም ከሷ ጋር ፍቅር ይዟል። ታይ እንጂ። እንዴው ምን አይነት ጉድ ነው ኢሊያስ? ሚሳድ። ወይዘሮ ሚሳድ። አቶ ኢሊያስ ሰላም። ማን እንደመጣ ተመልከቱ። እንዴት ናችሁ ጓደኞቼ? ሰላም ጆን። እንዴት? እመቤት ስላየሁሽ በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል። ጓደኞቼ ኮከቧን ተመልከቱ። አይ እንደዛ አትበል አመሰግናለሁ። እውነታው እንደዛ ነው። ለኝ ባክ። ጆን አባት ዞራን እዚህ ነው እንዴ? እናቴ እሱ ማናገር ትፈልጋለች። አዎ አለ። አዎ አንተ በጣም ታማኝ ጓደኛ ነህ። በጣም አግዘህናል። ግን በዚህ ጊዜ አንተ እርዳታ በጣም ያስፈልገን ነበር። ይኸውልህ ኪራዩን ገንዘብ የማንከፍል ከሆነ ቤቱ ይወሰድብናል። ስንትና ስንት ስደተኞች ጎዳና እንደሚወጡ አስበውና ይገባኛል። አዎ ግን ስማኝ ቆይ። ይኸውልህ ስማኝ፣ አንተ የምትሰጠን ትንሽም ገንዘብ ቢሆን እኛን በጣም ይጠቅመናል። አዎ በሚገባ ልክ ነህ። ስላስቸገርኩ በጣም ይቅርታ። አንተ ጥሩ ወዳጃችን ነህ። በለ ነው መግባት እንችላለን? ብሩ ነው። ሰላም አባቴ። ወይዘሮ ተሬሳ እዚህ ስላየሁሽ ደስ ብሎኝ። ወይዘሮ ተሬሳ በጣም አመሰግናለሁ። የትላንትናው ፕሮግራም በጣም ጥሩ ነበር። እኔም እድሉን ስለሰጣችሁኝ በጣም አመሰግናለሁ። አባቴ አሁን እዚህ የመጣ ነው እናቴ በጣም አሪፍ ሐሳብ ስለመጣላት ነው። እኔ እዚህ ጊዜ በጎ ፍቃደኛ ሆኜ እዚህ ማገልገል ፈልጋለሁ። እኔ ሙዚቃ ማስተማር ፈልጋለሁ። ያው ልጆችንም ሆነ አዋቂዎችንም ማለት ነው። ወይዘሮ ተሬሳ በጣም አሪፍ ሐሳብ ነው። አመሰግናለሁ። እንደውም ከዚህ በፊትም ይሄንን ብለሽኝ ነበር። ይኸውልሽ ግን እኛ አሁን ያለንበት ሁኔታ በጣም አስቸጋሪ ነው። ምናልባትም ይሄንን ተቋም እስከ መዝጋት የሚያደርስ ነገር ገጥሞናል። ምን? ቆይ ግን ለምን አባቴ? Se eu falasse nessas coisas que vejo em você Me atravessam num segundo sem eu entender E tudo que me faz ver E tudo que me faz ler Aquilo que eu sinto por você parece ser maior E o destino que me passa aí de você Lebe, leu leta kafluan Tauk alha ezi botabin kui batam da silenial Gindemu wadabi tamalesan adisu hiwatachinan dinu jamara fadligallo እኛ ለነኖርበት ያሰብነው ነው ከተማስ ምንድነው ያልከው? ላራን ሄራ እዩ ይሄን ፎቶ ይውማ ደስ ይላል። እዚህ ከተማ ውስጥ ያለው የአየር ንብረት በጣም አሪፍ ነው። ጎብኚዎች ቆንጆ ስፍራዎችን ልዩ እይታዎችን እዚህ ማግኘት ይችላሉና በጣም ደስ የሚል ቦታ ነው። ልጃችንን ለማሳደግ የተሻለ ቦታ አለ? ብቻ አዚዝ እዛ እንዳያገኘን ነው ምፈራው። እሱ ያለው እስር ቤት ነው የኔ ፍቅር። ግን በማንኛውም ሰዓት ሊለቀቅ ይችላል። እሱን እርሺው። እውነት እንደሆነ ታውቃለህ። እባክሽ አዚዝ ከዛ ቢወጣ እንኳን መቼም ቢሆን እዛ ላይ ያገኘን አይችልም። የት እንዳለን በምን ያውቃል? ከሱ በጣም ርቀን ነው ህይወታችንን የምንቀጥለው። እመኝኝ የኔ ውድ። ጠበቃ፣ ለመሆኑ ያንተ ደንበኛ አቶ አዚዝ አብደላ ያጠፋውን ጥፋት ያውቃል እንዴ? ክቡር ዳኛ፣ ደንበኛ የተከሰሰበትን ያውቃል። ግን ምንም አይነት ጥፋት አለብኝ ብሎ አያምንም።
ለኛ ያደረጋችሁልን ነገር መመለስ አልችልም። በጣም ትልቁ ለታ ነው። ዊሊያስ እና ደግሞ አቶ ኬታኑ በጣም ነው ማመሰግነው። ምክንያቱም በሚያስፈልገኝ ሰዓት ነው ስራ የሰጠኸኝ። ምን ማለት ነው? እንዳንተ ጎበዝ መካኒክ ይለ ጓደኛ ላራ ሄራ ቤት ስለሰጠች በጣም ደስ ብሎኛል። ወይዘሮ ሊና በጣም ትልቅ ቤት አላት። እንዴት መሰለሽ እኛ ከላይ ስንኖር ከታች ደግሞ የምግብ ቤት መስሪያ ይኖረናል ማለት ነው። ስለዚህ ጥሩ ነው። ላይላ ዘት ሄዳለች እንዴ? አዎ ከጫጉላ ሽርሽራቸው በኋላ ከጀሚል ጋር አብረው ሄዳሉ። ደውላ ነበር ሰላም ብላቸዋለች። ሁላችሁም እንድትጎበኙዋት ተፈልጋለች። አዎ እና አድራሻው ላራ ነው ያሰጣችኋታል? አው አው ሰጥቻታለሁ። አው አይቻት ነበር ከስልኳ አጠገብ ያለው ማስተዋሻው ውስጥ ነው ጻፈችው። ቆይ ግን ማይታለች ቻለ ማለት እንኳን አልመጣችም እንዴ? ራኒያ ቀደም ብላቻው ብላን ነበር። ከዛ ስልክ ተደወለና መሄድ አለብኝ አለች። ተደወለላት? አው ከሆስፒታል ነው የምርመራው ቀን ቀደም እንዴት ስለተደረገ ነው ልጅ። ግን እሷ ላራን ሄራን ጎበኛለሁ ብላለች። በሉ ቶሎ ብለን ከዚህ እንሂድ። እኔ ወስዳቸዋለሁ። ካንተ ጋር ያለው አባዬ ብቻ እንዳትሄድ ወርሰን አቀብልን። በቃ በቃ ልጅ ቻው ቶይሊያስ እንሂድ በቃ። ቻው ሚሳድ። ቻው ቻው ሳንቲታ መሰግናለሁ። በቃ እንገናኛለን። አመሰግናለሁ። ነይ ሚሳድ። ወይዘሮ ራኒያ ናስር? አዎ እኔ ሁሴን ነኝ። ከልጅሽ የተላከ ደብዳቤ ይዤ ነው የመጣሁት። ከልጅ የተላከ ደብዳቤ ዘሊ መጣ ነው ንገረኝ። ግን አልገባኝም ለምንድን ነው ደብዳቤውንም የምትልክልኝ? እኔ እኮ ልጅን ካናገርኳት በጣም ብዙ ጊዜ ሆኖኛል። ያው አቶ አዚዝ ሶሪያ ካንቺ ጋር እንድትገናኝ አይፈቅድላትም ነበር አይደል? በጣም ብዙ ጊዜ ደብዳቤ ጽፌላት ነበር ግን አልመለሰችልኝም። እኔ እኮ የተናደደችብኝ መስሎኝ ነበር። አይ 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 እንደዛ አይደለም። የቀሩትን ደብዳቤዎች እንዳታነብ ያደረገው ባለቤቱ አዚዝ ነው የሚሆነው። ሁሉንም ሚስቶቹን እንደዚህ ያደርጋቸው ነበር። አዎ ያ ሰውዬ በጣም ባለጌ ነው። ይኸውልህ አዚዝ መሞት ይገባዋል። በእሱ እኔ እስማማለሁ። ቆይ እስኪ ንገረኝ፣ እንዴት ነው አንተ ልጅን ያወካት? ለምንድን ነው ደብዳቤውን በአንተ የላክችልኝ? አልገባኝም ንገረኝ ሲል እኔም ለአዚዝ ነበር እየሰራ የነበረው። የሼኩ ቤት ውስጥ ነው ሶሪያን የተዋወቅኳት። አንዳንዴ ኮዮት በአጋጣሚ ትሞላች ናት። በጣም ይገርማል። ታውቃለህ የገዛ ዘመዴ ሌላ ለዛ የተረገመ ሰውዬ ከሚሰራ ሰው ጋር ፍቅር ይዟት ነበረ። በጣም ነው የሚገርመው። አዎ አዎ የሶሪያ እናት የላይላ ዘመድ እንደሆነች ስሰማ እኔም በጣም ነበረ ገርሞኝ የነበረው። ይገርማል። ምን አይነት ትንሽ አለም ናት። ቆይ ግን ከልጄ ጋር እንዴት ነው ግንኙነታችሁ? ንገረኝ ሁሴን። ሶሪያና እኔ በፍቅር ወደቀን። እባክህ እንደዛ አትበል። እኔ የምለው አዚዝ ጠጥሮ ነበር እንዴ? እሱ ምንም አያውቅም ነበር። ከእሱ ደብቄ ነበር። ስሜቴን ለብዙ ዓመታት ችየው ነበር። ሶሪያም ለእኔ ተመሳሳይ ስሜት እንዳላት እስካውቅ ድረስ ማለት ነው። ከዛም ኮበለልን እና ኮበለላችሁ። ታዲያ ለምንድን ነው እዚህ ያልመጣችሁ? ልጅ የት ናት ያለችው? ልጄ ምንድን ነው የሆነችው? ንገረኝ እስኪ። እባክሽ ወይዘሮ ራኒያ እባክሽ፣ ምንም ነገር ሳናወራ በፊት ሶሪያ የጻፈችልሽን ደብዳቤ አንብቢው። እባክሽ እባክሽ አንብቢው። የእኔ ውድ እናት፣ ገና በልጅነቴ ከአንቺ እጆች ተነጥቄ እንደተወሰድኩ አውቃለሁ። የአንቺ ምርጫ አልነበረ። እኛ አብረን እንዳንሆን ፈረዱብን። ከዛ በኋላ ላይ ሼክ አዚዝ አብደላ እንዳገባው ተገደድኩኝ እናቴ። አንቺ እንድፈልግሽ አልፈቀደልኝም ነበር። ግን ከድሮም ጀምሮ ከምንም ነገር በላይ በጣም እንደምወድሽና እፈልግሽ እንደነበር እንድታውቅ ይፈልጋለሁ። እኔ ከአንቺ ጋር ለመኖር አልታደልኩም የኔ እናት፣ ግን ደግሞ ተስፋ አልቆረጥኩም ነበር። ልቤ አንድ ቀን ያገኝሻል ብሎ ይመኝ ነበር። አሁን ጠበቃው የሚናገርበት ሰዓት ደርሷል። ጠበቃ ጋብርኤል ያዝቤ፣ እባክህ ቀጥል። እሺ ክቡር ዳኛ፣ ከእስረኞቹ መሃል አንዱ የሆነው ደንበኛዬ አቶ አዚዝ አብደላ የተባለው ሰው እዚህ አገር ውስጥ በሕጋዊ መንገድ ፓስፖርቱን ተጠቅሞ ነው የገባው። ክቡር ዳኛ፣ በዛውም እንዲታወቅ የምፈልገው አቶ አዚዝ አብደላ ምንም አይነት ሕገ ወጥ መሳሪያ ይዞ እንዳልነበር። ዓይን እማኞችም ይህንን በደንብ ይመሰክራሉ። መሳሪያ ይዘው የነበሩት ብቸኛ ሰዎች ጉዞ ላይ ደንበኛዬን ለመጠበቅ ተቀጥረው የነበሩ ሰዎች ብቻ ነበሩ።